ሰላም ሰላም የቻናሌ ቤተሰቦች በሙሉ ስፔሻሊ የሃይ ስኩል ተማሪዎች፣ የሴኮንደሪ ስኩል ተማሪዎች ከዚህ በፊት የጥያቄና መልስ ወይንም ኩዊዝ ቪዲዮዎችን በማዘጋጀት ሳቀብላችሁ ነበረ። አሁን ደግሞ በተለየ መልኩ በተለየ አፕሮች ወደ እናንተ መጥቻለሁ። ይህም አውቶሜትድ የሆነ ማይክሮሶፍት ኤክሴል ራሱ ጥያቄን የሚያርም ሪዛልት የሚሰጥ እና በተለየ መልኩ የቀረበ ስለሆነ እንድትከታተሉኝ ጋብዛችኋለሁ። ወደ ኤክሴሉ ምን ይመስላል? ኤክሴል ነው። ጥያቄዎቹና መልስ መስሪያ ቦታዎች አሉ። እነዚህ ጥያቄዎች ናቸው። ቀጥታ እኛ የምናደርገው በግራ በኩል የምናያትን ቦክስ ክሊክ ስናደርግ ድሮፕ ዳውን እዚህ ጋር ታሳይናለች። እሷ ውስጥ 4 ምርጫዎች አሉ። አራቱም ምርጫዎች ውስጥ እንግዲህ ለጥያቄው አፕሮፕሪየት ነው፣ ትክክል ነው የምንለውን መልስ እንመርጣለን ማለት ነው። በዚህ መልኩ እንሰራለን። እኛው የቻናሌ ሎጎ ነው። ክሊክ ስታደርጉት ቀጥታ ወደ ዩቲዩብ ቻናሌ ይወስዳችኋል። እዛም ቪዲዮዎች አሉ። ቪዲዮዎቹን ዳውንሎድ በማድረግ እዛው በመመልከት በመስራት መጠቀም ትችላላችሁ። በዚህ ወቅት ሰብስክራይብ ያላረጋችሁ እዚህ ጋር ሰብስክራይብ ታረጋላችሁ። የሚቀጥሉትን ጥያቄዎች በሚለቀቁበት ጊዜ ወዲያውኑ እንዲደርሷችሁ ይጠቅማችኋል ማለት ነው። እስቲ 3-4 ጥያቄዎችን እንስራና ሪዛልቱ እውነት አውቶሜትድ የሆነ ሪዛልት ይሰጠናል ወይ የሚለውን ቼክ እናድርግ። እስቲ ጥያቄ ነምበር 1 I like dash sugar in my tea. Do have some please? A little. B, any. C, many. D, a few. So the answer for this question would be A. Number 6 is he dashed something at the roadside and started running as fast as he could. A, sees. B, saw. C, was seen. D, has seen. The answer for this question would be B. So, በአጠቃላይ እንግዲህ ጥያቄዎችን ሁሉ ሰርቼ ካልኩኝ ምንም ልትጠቀሙ አትችሉም። ስለዚህ እስቲ አንዳንዶቹን ደግሞ እንዲሁ በእንትን እንሙላና ቼክ እናድርግ። ምን ይመስላል ፕላትፎርሙ? እውነት ያርማል ወይ? እውነት ትክክለኛውን መልስ ይነግረናል ወይ? እውነት ሳንጨነቅ ያለምንም ማስተማሪ ያለምንም ረዳት ፐርፎርማንሳችንን ቼክ ልናደርግ እንችላለን ወይ ለሚለው እነዚህን እስከ 20 ያሉትን እንዲሁ ዝም ብዬ ለሙላቸውና ውጤቱን የምናይ ይሆናል ማለት ነው። ቀጥታ ወደ ሪዛልት ስፕሬድሺቱን ሄድና ውጤቱን እናያለን ማለት ነው። ትክክለኛ ከሆንን ኮሬክት ይለናል። ትክክለኛ ካልሆንን ኢንኮሬክት ብሎ መልስ ይሰጠናል ማለት ነው። ስለዚህ እስከ 20 ድረስ ሰርተናል። 18 ጥያቄ ይቀረናል። እስቲ በዚህ መልኩ ምን ያህል ሪዛልት እንዳገኘን እናያለን ማለት ነው። ልክ ይህን ጥያቄ 38ቱን እንደጨረስን ቀጥታ የምናደርገው ነገር ቢኖር እቺ ምናያት በግራ በኩል ምናያትን ፊኒሽ የምትለውን ቦክስ ክሊክ እናረጋለን። ቀጥታ ወደ ሪዛልት ይወስደናል ማለት ነው። ሶ ሌትስ ክሊክ ኢት። ሶ ሪዛልቱ ይህን ይመስላል። ስለዚህ 6 ጥያቄዎችን ኮሬክት ሰርቻለሁ። የቀሩትን ደግሞ እንዲሁ ቼክ እንድናደርግ ነው ነካ ያረኩት። ስለዚህ ኢንኮሬክት ናቸው። ስለዚህ ከ38 ጥያቄዎች 6ን መልሻለሁ። 16 ኦልሞስት 16 ከመቶ አግኝቻለሁ። ፐርፎርማንስ እንግዲህ ፑር ነው፣ ወድቅ ያለው ማለት ነው። ስለዚህ 38ቱን ግን በጥንቃቄ ቁጭ ብዬ ብሰራው ኤክሰለንት የሚል መልእክት ይደርሰኛል፣ ማለፌንም አረጋግጣለሁ ማለት ነው። ስለዚህ ወደ ጥያቄዎቹ ለመመለስ ቀጥታ የምናደርገው አንድና አንድ ብቻ ነው። እሱ ምንድነው? እቺ ሰማያዊዋን ቀስት ክሊክ እናደርጋለን። ቀጥታ ወደ ጥያቄው መጣን ማለት ነው። ስለዚህ ጥያቄዎቹን በዚህ መልኩ መስራት እንችላለን።
ምንም የሚያስቸግር ነገር የለም። ሮ ማጥበብ ማስፋት፣ ኮለመን ማጥበብ ማስፋት፣ መደበቅ ምናምን የሚባል ነገር እዚህ ጋር የለም። ሁሉም ነገር አሬንጅድ ሆኖ የታሰረ ነው። ስለዚህ ለመጠቀም በጣም ይጠቅማቸዋል ብዬ አስባለሁ። ስለዚህ በዚህ ፕላትፎርሙ ላይ ያላችሁን ሀሳብ በኮሜንት ላይ እንድታስቀምጡልኝ እፈልጋለሁ። አይዘር ዝም ብዬ የደከምኩ ነው ወይንስ ሰውን እየጠቀምኩ ነው የሚለውንም ለማወቅ እንዲረዳኝ ሀሳባችሁን አስተያየታችሁን እንድታስቀምጡልኝ፣ በተለይ ደግሞ ምን አይነት ትምህርቶች በዚህ መልኩ እንዲዘጋጅላችሁ እንደምትፈልጉ ሳትታክቱ ሳትሳቀቁ አስቀምጡ። እኔ ይህንን ለማዘጋጀት ዝግጁ ነኝ። ነገር ግን እነዚህን መልካም ነገሮች ሼር ማድረግ እንዳንረሳ፣ ሰብስክራይብ ማድረግ እንዳነሳ፣ ላይክ ማድረግ እንዳንረሳ። ይህ ለሚቀጥለው ስራችን ስንቅ ይሆናል ማለት ነው። ስለዚህ ሰብስክራይብ ያላረጋችሁ ቀጥታ ትመጡና እዚህ ሎጎውን ክሊክ ስታደርጉ ሰብስክሪፕሽን እንትን ይመጣላችኋል። ከዛ ሰብስክራይብ ታደርጋላችሁ ማለት ነው። ስለዚህ እኔ ያለኝን እዚህ ላይ ያበቃለሁ። ይሄ ጥያቄ በቴሌግራም ቻናሌ ላይ ለቀዋለሁ። ቴሌግራም ቻናሌ በዲስክሪፕሽን ስር አስቀምጥላችኋለሁ። በሱ መሰረት ሰርች በማድረግ ቴሌግራም ላይ ግሩፑን ትቀላቀላላችሁ። ዳውንሎድ በማድረግ ትጠቀማላችሁ። አይዘር በሞባይል ኦር በኮምፒውተር፣ በትምህርት ቤት አይሲቲ ኮምፒውተርም ሊሆን ይችላል፣ በቤትም ሊሆን ይችላል። ያግዛችኋል ብዬ አስባለሁ። መልካም ጊዜ እንዳሳለፍን እርግጠኛ ነኝ። በጣም አመሰግናለሁ። በሌላ ጊዜ እንድንገናኝ ሰብስክራይብ እያደረጋችሁ ውጡ። አመሰግናለሁ። ቻው ቻው። Subscribe, share and click the bell icon to be notified of all new quiz videos.